ሰላም የአቢሲኒያ ቲዩብ ቤተሰቦች እንዴት ናችሁ? ጥሩ ጊዜ እያሳለፋችሁ ነው ተስፋ አደርጋለሁ። በዛሬው ቪዲዮዬ ለእናንተ ይጠቅማል አዲስ ነገር ነው። በእርግጥ አዲስ ነገር ባይሆንም ለጀማሪዎች ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ። ሆፕ እንደምትወዱት ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ እንግባ። ከቪዲዮ በፊት ማሳሰቢያ፣ ያው ይህ የዩቲዩብ ቻናል ስለ ቴክኖሎጂ ወይም ደግሞ ለጀማሪዎች ቴክኖሎጂ ማላመድ ነው አላማው። በተለይም ደግሞ ቤዚክ የሚባሉ ኮምፒውተር ጋር መታወቅ አለባቸው ብዬ የማስባቸውን ቪዲዮዎች ነው የምሰራው። በዛሬው ቪዲዮም ተመሳሳይ ነገር ነው ማረገው። ማይክሮሶፍት ወርድን ለጀማሪዎች እንዴት ማወቅ መላመድ እንዳለብን አሳያለሁ። ስለዚህ ሰብስክራይብ ያላደረጋችሁ ካላችሁ ፕሊዝ ሰብስክራይብ አድርጉ፣ ደግፉኝ፣ አብረን እንደግላለሁ። ቀጥታ ወደ ቪዲዮ ልግባ። በዛሬው ቪዲዮዬ ስለ ቅድም እንደተናገርኩት ስለ ማይክሮሶፍት ወርድ ነው የምነግራችሁ። ቤዚክ ኮንሰፕቶችን ነው፣ ዲፕ መግባት አይጠበቅብንም። ማይክሮሶፍት ወርድ በራሱ በጣም ሰፊ የሆነ ነገሮችን የያዘ ነው። ብዙ ነገሮችን ለመስራት ብዙ ሰዎች ይጠቀሙበታል። ዛሬ ግን እንደ መጀመሪያችን ስለሆነ ቤዚክ ነገሮችን እናወራና በሌሎች ፓርቶች ደግሞ ሞር ውስጡን እያወቅን የተለያዩ ስራዎችን እንዴት መስራት እንችላለን የሚለውን እናያለን። ቀጥታ ወደ ስታርት ሜኑ ይገባለሁ። ስታርት ሜኑ ላይ ገብተን ማይክሮሶፍት ወርድን እንፈልጋለን። እኔ ጋር እዚህ ስታርት ሜኑ ጋር ስለሌለ ቀጥታ ሰርች አደርገዋለሁ ማለት ነው። ማይክሮሶፍት ወርድ ይሄው 2010 ብሎ መጥቶልኛል። ቀጥታ እሱን ከፍታለሁ። ወዲያውኑ ብላንክ እንትን ይመጣልኛል፣ ወይም ደግሞ ንጹህ ወረቀት ይመጣልኛል። እዚህ ወረቀት ጋር የፈለጋችሁትን ነገር የፈለጋችሁትን አይነት ይዘት ያለው ነገር መጻፍ ትችላላችሁ። ለምሳሌ ቭሎግ ወይም ደግሞ የቀን ውሎን፣ ሃንዳውትን፣ በተለይም ደግሞ ሞር እያወቅ ነው ስንመጣ ማይክሮሶፍት ወርድን እንዴት አድርገን ብሮሸሮችን፣ ፍላየሮችን ማወቅ እንዳለብን ሁላ ያስረዳናል። እነዚህን ቀጥሎ በምሰራቸው ቪዲዮዎች መጣባቸዋለሁ። ለዛሬ ግን በቤዚኮቹ መጣለሁ ማለት ነው። ስለዚህ ቀጥታ ፋይል ላይ እንገባለን። ኦልሬዲ ቢከፍትልንም ያው ቴምፕሌቶችን ማሳየት ስለፈለግኩ ነው። ሁሌ አንድ ነገር ጽፈን አዲስ ነገር ደግሞ ስንፈልግ ወይም ደግሞ ያ ነገር ጠፍቶ በአዲስ እንዲተካ ከፈለግን ኒው የሚለውን እንጀምራለን ማለት ነው። ኒው ላይ ብላንክ ዶክመንት አለ። ብሎግ ፖስት የሚል አለ፣ ብሎጎችን ለመጻፍ። አጀንዳስ፣ አዋርድ ሰርቲፊኬትስ፣ ብሮሹርስ፣ ባጀትስ፣ ቢዝነስ ካርድስ የተለያዩ አሉ። አሁን እዚህ ጋር አጀንዳ የራሳችንን መያዝ ከፈለግን፣ እዚህ ጋር አዋርድ ሰርቲፊኬትስ የሚለው ኤኒ ድርጅት ካለን ወይም ደግሞ ሰርቲፋይ ማድረግ እውቅና መስጠት የምንፈልገው ሰው ካለ ለእነሱ ያንን ማዘጋጃ ቴምፕሌት ነው ወይም ደግሞ የገጽ ነው ማለት ነው እንመርጣለን። ኮንትራት፣ እዚህ ጋር ኮንትራቶችን መስራት ከፈለግን፣ ዳያግራምስ፣ ኤኒ ፕሬዘንቴሽን ካለን በዳያግራም መግለጽ ከፈለግን፣ ኤንቨሎፕስ ደብዳቤዎችን፣ እንዲሁም የተለያዩ በጣም ብዙ ፍላየሮችን፣ ጊፍት ሰርቲፊኬትስ፣ ብዙ ነገሮች አሉ። ዛሬ ከብላንክ ዶክመንት እንጀምራለን፣ የመጀመሪያችን ስለሆነ ማለት ነው። ስለዚህ እዚህ ጋር የምታዩት ቀጥታ የመጀመሪያው ባራችን አለ። እዚህኛው ሌአውት ላይ መጀመሪያ ላይ የምናገኘው ሆም የሚለው ነው። ሆም የሚለው ጋር ለብቻ ደግሞ ያው ውስጡ ላይ የተለያዩ ታቦች አሏቸው። ታቦቹ ደግሞ ሲከፈት ከነሱ ደግሞ የበለጠ ፈርዘር የሚያሳየን ሪበን የሚባል ታብ አለ እዚህ ጋር እንደምታዩት። ስለዚህ ይሄኛው የምታያቸው ታቦች ይባላሉ። እዚህ ጋር ኮፒ ያደረግነው ነገር ካለ ፔስት ለማድረግ፣ ፎንቶችን፣ የተለያዩ ነገሮችን ለማስተካከል እንጠቀማለን። በኋላ ያው ታይፕ አድርገን ስንጠቀምባቸው ሞር እየተረዳናቸው እንመጣለን። ሁለተኛው ደግሞ ኢንሰርት ይባላል። ኢንሰርት ደግሞ ኤኒ ቴክስት እየጻፍን ያለነው ጽሁፍ ላይ ማንኛውንም አይነት ስዕሎችን፣ ቅርጻ ቅርጾችን፣ ቻርት ወይም ደግሞ ዲያግራምስ በእኛ እስኪ በኋላ ድንገት ካስታወስኩት እነግራቸዋለሁ። እና እንዲሁም ደግሞ ሄደር ወይም ደግሞ ፉተር የሚባል አለ። ሄደር ማለት ከወረቀታችን ከላይ ላይ ማስገባት የምንፈልገው ነገር ካለ፣ ፉተር ደግሞ ከታች እንደ ፔጅ ነምበር የገጽ ቁጥርም ለማስገባት ከፈለግን በቀላሉ በዚህ መስራት እንችላለን። ወርድ አርት ደግሞ እዚህ ጋር የተለያዩ ውበት ያላቸው አጻጻፍ ስልቶችን ለመጠቀም ከፈለግን እነሱን ማስገባት እንችላለን። ሌይአውት ሁሉንም በእያንዳንዱ እንመጣበታለን። ስለዚህ ከመጀመሪያው ስንጀምር ቴክስት እናስገባለን። ቴክስቱ ለምሳሌ